በድጋሚ እንደምናምሽታችኋል ለመላይ ክርስቲያን አምነት ተከታዮች በሙሉ እንኳን ለከተራ ባል እንደዚሁ ደግሞ ነገ ለሚከበረው የጥምቀት ባል እንኳን በሰላም አድርሳችሁ ባሉ የሰላም የፍቅር የጤና እንዲሆንላችሁ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከልብ ይመኝላችኋል። ኢቲቪ አመሻሽ ሶስተኛ ምዕራፍ ላይ ደርሷል። ኢቲቪ አመሻሽን እየመራን መቅደላይ ደረጃና አንተና ደግፌ አብራናችሁን ቆያለን። አባይት ጉዳዮቹን እናስቀድም። የጥምቀትን በዓል ስናከብር ከሃይማኖታዊና ባህላዊ ጉዳዮች በተጨማሪ ለሰው ልጆች ጠቃሚ የሆኑ ነገሮችን በማሰብ ሊሆን እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የከተራ በዓል በሀገሪቱ የተለያዩ አካባቢዎች ሃይማኖታዊ ስርዓቱንና ባህላዊ ስርዓቱን ጠብቆ ተከብሯል። የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በምስራቅ አፍሪካ ሀገራት ከመጪው መጋቢት ወር ድረስ ከባድ ዝናብ እንደሚጥል አስታወቀ። የሰው መኖሪያ ቤት በድፍረት በሐሰተኛ ሰነድ የሸጠው ወንጀለኛ 7 የቅጣት ማቅለያዎችን ቢያቀርብም ሳይሆንለት ቀርቶ ማረሚያ ወርዷል። የህግ ሚዛን በዚህ ጉዳይ ላይ ትኩረቱን አድርጓል። በድንቃ ድንቅ ዘገባችን ደግሞ በአዲስ አበባ 20 ኩንታል የፈጀ ዳቦ በሺ ጋብቻ ላይ ስለመጋገሩም እናስቃኛቸዋል። የምናስቀድመው አጫጭር ዘገባችን ይሆናል። ሪሳል ኦፒዮ ተጠብቃችኋለች። ጤንስ ጥልን እንደምናመሻችሁ ተመልካቾቻችን፣ ከኢቲቪ አመሻሽ አጫጭር መረጃዎቹ ጋር ሪሳሎፔው ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድና የሉካን ቡድናቸው የገለልተኛ አገራት ንቅናቄ ርዕሳነ ብሔርና ርዕሳነ መንግስታት 19ኛው ጉባኤ ላይ ተሳትፈዋል። ጠቅላይ ሚኒስትር አብይ አህመድ በዩጋንዳ ካምፓላ የተደረገላቸውን አቀባበል በተንቀሳቃሽ ምስል ተከታትለን እንመለስ። ኢትዮጵያ ከብሪክስ ጥቅም ለማግኘት ብቻ ሳይሆን ግዴታውንም ለመወጣት ቁርጠኛ መሆኗን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። መካከለኛ ኃይሎች በሚኖራቸው ሚና ላይ ያተኮረ የፓናል ውይይት ከዓለም ኢኮኖሚ ፎረም ጉባኤ ጎን ለጎን ዛሬ ተካሂዷል። ብሪክስ ፍትሐዊ ዓለም አቀፍ ስርዓት ለመዘርጋት፣ ቁልፍ የፋይናንስ እጥረት ለመቅረፍ፣ የኢንቨስትመንት ስበትን ለማሳደግ አዳዲስ እድሎችን የሚፈጥር ነው ብሏል ምክትል ጠቅላይ ሚኒስትሩ። ኢትዮጵያ ከብሪክስ ጥቅም ማግኘት ብቻ ሳይሆን የሚጠበቅባትን ግዴታ ለመወጣትም ቁርጠኛ ናት ሲሉ በመድረኩ ተናግሯል። በዳቮስ ስዊዘርላንድ በተካሄደው የፓናል ውይይቱ ላይ ከአውሮፓ ህብረት፣ ከአርቫርድ ዩኒቨርሲቲ፣ ከፒተርሰን ኢንስቲትዩትና ከኢንዶኔዥያ የውጭ ፖሊሲ ማህበረሰብ የመጡ ምሁራን ከአቶ ደመቀ ጋር ተወያይ ሆነው በፓናሉ ተሳትፏል።
የብሔር ብሔረሰቦችና ህዝቦች ባል የሁሉም ኢትዮጵያውያን አንድነት መለያ መሆኑን ያረጋገጥንበት ነው ሲሉ የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር ተናገሩ። 18ኛው የብሔር ብሔረሰቦችና ህዝቦች ባል በተሳካ መልኩ እንዲካሄድ አስተዋጽኦ ላደረጉ አካላት የውቅናና ምስጋና መርሃ ግብር ተካሂዷል። በተለይም የሶማሌ ክልላዊ መንግስት የክልሉና የፌዴራል የጸጥታ መዋቅር አካላትና አላፊዎች በተለያዩ ደረጃ ላይ ያሉ የፌዴሬሽን ምክር ቤት ሰራተኞች ለባለሀብቶችና ለባሉ መሳካት አስተዋጽኦ ላደረጉ አካላት በሙሉ ላሳዩት ትጋትና ቁርጠኝነት ምስጋና አቅርበዋል። የብሔሮች ብሔረሰቦችና ህዝቦች ቀን በዓል በሀገራችን የአብሮነት እሴት እንዲጠናከርና የገዢ ትርክት አስተሳሰብ እንዲዳብር ከሚያደርጉ እውነቶች መካከል አንዱና ቀዳሚው እንደሆነ አፈ ጉባኤው አገኘው ተሻገር ተናግሯል። የዘንድሮ በዓል የተለየ የሚያደርገው የሀገራችንን አንድነትን ለማደናቀፍ ጥረት የሚያደርጉ ኃይሎችን እኩይ ተግባር ለመመከት የተቻለበትና ብሔሮች ብሔረሰቦችና ህዝቦች ህብረ ብሔራዊ አንድነታቸውን ያረጋገጡበት ነውም ብለዋል። ለኗሪዎች የሚሆን ሰብአዊ እርዳታ ጋዛ መድረሱ ኳታር አስታወቀች። በኳታርና ፈረንሳይ አደራዳሪነት እስራኤልና አማስ በሰብአዊ እርዳታ አቅርቦት ዙሪያ ስምምነት ላይ ከደረሱ በኋላ የመጀመሪያው የእርዳታ አቅርቦት ነው። ያውኑ በአውሮፕላን ጋዛ የደረሰው እርዳታ 61 ቶን ነው። በአማስ ቁጥጥር ስር ለሚገኙ ታጋቾች የሚሆኑ መድኃኒትም ወደ ጋዛ ተልኳል። በአማስና እስራኤል መካከል ጦርነቱ የቀጠለ ሲሆን በራፋ በሚገኝ ህንጻ ላይ በተፈጸመው የሚሳኤል ጥቃት ከሞቱት 16 ሰዎች አብዛኞቹ ህጻናት ናቸው ተብሏል። ዘገባው የቢቢሲ ነው። ተመልካቾቻችን ለሰዓቱ ያዝናቸውን መረጃዎች እነዚህ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። መልካም የጥምቀት በዓል ይሁንላችሁ። ጊዜ መለስ አድርገን የበዓል ልማዳችንን ብናጤነው ማዕዱን ለማሳመር ከሚደረግ ሽርጉድ፣ ድምቀትን ከሚያጎናጽፉት ድባቦች ጀርባ ከደራው የበዓል ገበያ መሃል ያማረው መርጦ ከመሸመት ከነዚህ ሁሉ ፊት ሁሉም በቦታው አመቻችቶ የበዓሉን ድባብ ውብ ለማድረግ ቀልጣፋ ለአጠቃቀም ምቹ የሆነ የገንዘብ መላላኪያ ማግኘት የሁሉም ምኞት ነው። እነሆ ኢትዮ ዳይሬክት ምኞታችን እውን እንዲሆን በጥምቀት ዋዜማ የአብሮነታችን አጋር በመሆን በጊዜ ከጎናችን ተገኝቷል። ኢትዮ ዳይሬክት ለጥምቀት በዓል ከባህር ማዶ ከወዳጅ ከዘመድ አዝማድ ከአስተዋሽ የሚላክሎትን ገንዘብ ያለምንም ውጣ ውረድ ያለ ተጨማሪ ወጪ በኢትዮ ዳይሬክት በኩል በማስላክ በቀጥታ ወደ ባንክ ሂሳቦ እንዲገባ ያድርጉ። በዓሉ በላቀ አብሮነትና ደስታ ያሳልፉ። መልካም የጥምቀት በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
በዝርዝር ወደ ምን መለከታቸው ጉዳዮች እናልፋለን። የጥምቀትን በዓል ስናከብር ከሃይማኖታዊና ባህላዊ ጉዳዮች በተጨማሪ ለሰው ልጆች ጠቃሚ የሆኑ ነገሮችን በማሰብ ሊሆን እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩን ጥምቀትና ከተራን አስመልክቶ የእንኳን አደረሳችሁ መልእክትም አስተላልፈዋል። ሰላሙን ጸጋዬ ተጨማሪያለሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ኢየሱስ ክርስቶስ ከልደት እስከ ዕርገት የተጓዘው ጉዞ የአዳምን ውድቀት የተከተለ ነው። አዳም በተጓዘበት የውድቀት መንገድ ተጉዞ አዳምን ከውድቀት አነሳው። ይህ ጉዞ ሁለት ዓላማ ነበረው። አንድም ለሌሎች አርአያ ምሳሌ ለመሆን፣ አንድም ደግሞ አዳምን በየውድቀቱ ምዕራፍ ለማንሳት ነው። በዮርዳኖስ ወንዝ በዮሐንስ እጅ የተጠመቀውም ለነዚህ ሁለት ምክንያቶች ነበር። ክርስቶስ እስከ ጥምቀቱ ድረስ ባደረገው ጉዞ ሐዋርያት አልነበሩትም። ያ ማለት ከ33 ዓመታት ውስጥ 30ውን ዓመት ሐዋርያት ሳይኖሩት ነው ያሳለፈው ማለት ነው። ቀደም ብለን ያነሳናቸውን ሁለቱን ዓላማዎች ሐዋርያት ከመኖራቸው በፊት ይሰራ ነበር፣ ሐዋርያት ከመጡ በኋላም ይሰራ ነበር። እስከ ዕለተ ጥምቀቱ የሰራው ሥራ በይፋ የተደረገ አልነበረም። ከጥምቀቱ በኋላ የሰራቸው ሥራዎች ግን በይፋ በመገለጥ የተሰሩ ሥራዎች ናቸው። የሁለቱ ልዩነት የዓላማና የተግባር አይደለም፣ በብዙ ሕዝብ በይፋ የመታወቅና ያለመታወቅ ጉዳይ እንጂ። የጥምቀትን በዓል ስናከብር ከሃይማኖታዊና ባህላዊ ጉዳዮች በተጨማሪ እነዚህን ለሰው ልጆች ጉዞ ጠቃሚ የሆኑ ነገሮች እንድናስብ አደራላለሁ። እንደ ሀገር የምንሰራቸው ሥራዎች ሁለት ዓላማ ያላቸው ናቸው። ሀገርን የማዳንና ለሌሎች መንገድ የማሳየት። ኢትዮጵያ በብዙ ስብራቶች ውስጥ ያለፈች ሀገር ናት። ክርስቶስ ለአዳም እንዳዘነለት የሚያዝንላት ትፈልጋለች። ክርስቶስ ስለ አዳም ሆኖ ሸክሙን እንደተሸከመለት ሸክሟን የሚሸከምላት ትፈልጋለች። ክርስቶስ አዳምን ለማዳን ሲሰራ በአዳም ላይ ተጨማሪ ቁስል ለማምጣትም የሚሰሩ ነበሩ። የበፊቱ ቁስል አልበቃቸው ብሎ ግን ተሸንፈው ቀርተዋል። ዛሬም ሀገር ለማዳን ስንሰራ በሀገር ላይ ተጨማሪ ቁስል ለማምጣት የሚሰሩ አሉ። ተሸንፈው መቅረታቸው ግን አይቀሬ ነው። ማጥፋት ማዳንን አያሸንፈውምና ሀገርን ለማዳን የሚሰሩ ሥራዎች ለሁሉም ሰው በአንድ ጊዜ አይገለጡለትም። ክርስቶስ ሲወለድ ሐዋርያት አልነበሩም፣ ሲሰደድ አልነበሩም፣ ሲጠመቅ አልነበሩም። ያ ማለት ግን ክርስቶስ አዳምን የማዳን ሥራውን አልሰራም ማለት አይደለም። ሰዎች ሁሉ እስኪሰበሰቡ፣ እስኪረዱና እስኪተባበሩ ከጠበቅን ሀገር የማዳን ሥራችንን መሥራት አንችልም። ነገሮች ለሁሉም የሚገለጡበት ጊዜ አለ። አስተውሎ መገለጥ የሚሆንበት ጊዜ አለ። ሥራ ብቻ የሚሠራበትም ጊዜ አለ። ክርስቶስ ከልደቱ እስከ ጥምቀቱ በተጓዘ ጊዜ የኦሪቱ መሥዋዕት አልቀረም። የኦሪቱ የበላይነት አልተወገደም። የቤተ መቅደሱ መጋረጃ አልተቀደደም። ምኵራብ አልተሻረችም። በሰማይና በምድር በሰውና በመላእክት በነፍስና በሥጋ መካከል የነበረው ጠላትነት ገና ሙሉ በሙሉ አልተሻረም። የሞት መውጊያ አልተሰበረም። በዚህ የተነሳ አብዛኛው ሰው ከጨለመው ዘመን እየወጣ ከመከራው ዘመን እየተሻገረ ከሞት ቀንበር እያመለጠ መሆኑን ገና አልተገነዘበም። ነገር ግን ቀንበሩ እየተሰበረ ሞትም እየተሻረ አዲስ ሕይወት እየተበሰረ አዲስ መንገድም እየተጀመረ ነበር። ሀገርን ለማዳን የምንሰራቸው ሥራዎች ብርሃናቸው ቦግ ብሎ ዛሬ ላይ በራ ይችላል። ለሁሉም እኩል ላይታዩ ይችላሉ። ካለፈው የችግር ጊዜ እየወጣን መሆኑ፣ ወደ አዲስ ሀገራዊ ሁኔታ እየተሸጋገርን መሆኑ ለጊዜው ላይታወቅ ይችላል። ከጥምቀት በኋላ ለሁሉ እንደተገለጠው የኢትዮጵያ ትንሣኤና ሕዳሴ ለሁሉም ግልጽ የሚሆንበት ጊዜ ይመጣል። ክርስቶስ የአዳምን የስብራት ጎዳና ተከትሎ በየወደቀበት ምዕራፍ እንዳነሳው ሁሉ ሀገርን የማዳን ሥራ የሀገርን የስብራት ጎዳና መከተልን ይፈልጋል። በእያንዳንዱ ምዕራፍ ሀገር የወደቀችበትን እየፈለጉ ማንሳትን ይጠይቃል። ፍለጋውም ጉዞውም ፈታኝ ነው። በዚህ ላይ የሄሮድስ ሰይፍ፣ የፈሪሳውያን ግብዝነት፣ የጻፎች ሴራ፣ የሮማውያን ስጋት፣ የይሁዳ ክህደት፣ የቶማስ ጥርጣሬ፣ የአይሁድ የወሬ ዘመቻ በየአቅጣጫው አለ። ይህ ሁሉ ሆኖ ግን መሥዋዕትነት ከፍለን ሀገራችንን እንታደጋታለን፣ ስብራቷን እንጠግናለን። የጥምቀት በዓል በሁለቱ ምዕራፎች መካከል የሚገኝ ምዕራፍ ነው። ለብዙ ሕዝብ ባልተገለጠውና በተገለጠው መካከል የሚገኝ አስደናቂው ነገር ከ33ቱ የአገልግሎት ዓመታት ውስጥ ለሕዝብ ከተገለጠው ይልቅ ያልተገለጠው የአገልግሎት ዘመን መብዛቱ ነው። ሌላው አስደናቂ ነገርም ለሕዝቡ ሁሉ በተገለጠ ጊዜ እንኳን ሁሉም ሕዝብ ተረድቶ በአንድነት አለመቆሙ ነው። ይህም የሚነግረን ታላቅ ትምህርት አለ። ትኩረታችን በዓላማችንና በእቅዳችን ላይ መሆን እንዳለበት፣
አንዳንድ ነገሮች ወዲያው ግልጽ ይሆናሉ፣ አንዳንድ ነገሮች ዘግይተው ግልጽ ይሆናሉ፣ አንዳንድ ነገሮችም ከዘመናት በኋላ ግልጽ ይሆናሉ። በአለም ላይ የመጡ ለውጦች ሁሉ የተጓዙት እንዲሁ ነው። መጀመሪያ ተቃዋሚዎቻቸው ይበዙ ነበር፣ የሻማውን ብርሃን ጥቂት ነበር። ሲውል ሲያድርግን ጨለመው እየተገፈፈ ብርሃኑ እየተቀጣጠለ ሄዶ ለሁላችንም ደረሰ። ዛሬ ሁላችንም እንደዋዛ የምንጠቀምበት ስልክ ከመቶ አመታት በፊት ወደ ሀገራችን ሲገባ ብዙ ፈተና ነበረው። ተወግዞ ነበር፣ ሰይጣን ነው ተብሎ ነበር፣ ብዙ ተወርቶበት ነበር። ባጭር እንዲቀጭ ያልተፈነቀለ ድንጋይ አልነበረም። ያ ሁሉ ሲያልፍ ግን ዛሬ በእያንዳንዳችን ቤት ብቻ ሳይሆን በእያንዳንዳችን ኪስ ገብቷል። ሀገር የማዳን ተግባር እንደዚሁ ነው። ነገሩ በዛሬው ሚዛን አይመዘንም። በዛሬ ድጋፍና ተቃውሞ አይለካም። በዛሬ ወሬና አሉባልታ አይገመገምም። ጊዜ ይፈልጋል። ዛሬ የጥምቀት በዓል በሀገራችን ከ20 ሺህ በላይ በሆኑ ቦታዎች በሚሊየን የሚቆጠር ሕዝብ ወጥቶ ያከብረዋል። ዩኔስኮ በዓለም ቅርስነት መዝግቦታል። ከ2000 ዓመታት በፊት ክርስቶስ ሲጠመቅ ግን በዮርዳኖስ ወንዝ ዙሪያ በጣት የሚቆጠሩ ሰዎች ብቻ ነበሩ። ብዙም የተወራለት ብዙም የተነገረለት አልነበረም። በዙሪያው በነበሩ ከተሞች የሚኖሩ ብዙ ሰዎችም ምን እየተከናወነ እንደሆነ አልተረዱም ነበር። ጥቂቶች ብቻ በዕለቱ የተደረገውን ተአምር አይተው ክርስቶስን ተከትለውታል። ይኸው ነበር ታሪኩ። የጀመርነው ጉዞ ጥቂት የሚመስል ግን የሚበዛ፣ እዚህ የተወጠነ ግን ረዥም፣ ጥቂቶች የተረዱት ነገር ግን ሕዝብ ሁሉ የሚከተለው ሀገርን የሚታደግና ስብራት የሚጠግን ጉዞ ነው። እዚህና እዚያ የጀመርናቸው ውጥኖች አንዱ ዓላማቸው ለሌሎች መንገድ ማሳየት ነው። ስብራት እየጠገንን ሀገር እየታደግን መንገድም እየከፈትን መጓዛችንን እንቀጥላለን። ጅማሮ ታናሽ ቢሆንም ፍጻሜው ታላቅ ስለሚሆን ከጥምቀቱ የተማርነው ይህንን ነውና መልካም የከተራና የጥምቀት በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 10 2016 ዓ.ም። ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ በደ ዮሐንስ ተጠምቀ ኢየሱስ ናዝራዊ ሰማያዊ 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 ኢየሱስ ናዝራዊ ኢቲቪ አመሻሻችን የአጀንዳ ጉዳይ ላይ ደርሷል። ዛሬ በአጀንዳነት የምንመለከተው የጥምቀትና የከተራ በዓል ሃይማኖታዊና ትውፊታዊ ጉዳዮች እናነሳለን። ለዚህ ደግሞ እንግዶችን ጋብዘናል። እንግዳችን በቀጥታ መስመራችን ላይ የኢፌድሪ የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ ናቸው። እንደዚሁም ደግሞ እዚሁ ስቱዲዮ ደግሞ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሳሪስ አዲስ አምባ ኪዳነ ምሕረት ቤተክርስቲያን የመጽሐፍና የቅኔ መምህር መጋቢ አዲስ ፍስሐ አየለ ናቸው። ኋላ ላይ ሁለቱንም እንግዶቻችን ይዘን ቆይታ እናደርጋለን። ወደ ቀዳሚ ጉዳይ እናልፋለን። አዎ፣ ወደ ቀዳሚ ጉዳይ ስናልፍ በአዲስ አበባ በዛሬው ዕለት የከተራ በዓል በድምቀት መከበሩን መረጃ አለ። ሪፖርተራችን ማሌት ታደለ የበዓሉ ድባብ ምን እንደሚመስል በተከታዩ ዘገባ ታስቃኘናለች። ከተራ ከተረ ወይም ደመረ የሚል ትርጓሜ እንዳለው ይነገራል። እንግዲህ የከተራ በዓል ደግሞ እንደሚታወቀው የጥምቀት ዋዜማ ዕለት ሆኖ የሚከበር በዓል ነው። ከተራ የጥምቀት ዋዜማ ብቻ ሳይሆን ራሱን የቻለ ትልቅ በዓልም ነው። በተለይ ደግሞ ታቦታት ከሚያድሩበት ከመንበራቸው ወጥተው ከቤተ መቅደስ ወጥተው ለጥምቀት ባህሩ በሚዘጋጀው ቦታ ላይ በሚያርፉበት አካባቢ ተፈጥሯዊ የሆኑ ጅረቶችን፣ ምንጮችን፣ ወንዞችን ወይም ደግሞ እንዲሁ በሰው ሰራሽ መልኩ የሚዘጋጁ የጥምቀተ ባህር አካባቢዎችን ለማዘጋጀት
የሚደረግ የውሃ ማጠራቀም ሂደት ከተራ ተብሎ ስለሚጠራ ወይም ውሃን መገደብ እሱን ከተራ በሚል ስለሚጠራ ይህን ስያሜ እንዳገኘ ይነገራል። እንግዲህ እንደሚታወቀው የከተራ በዓል ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በእጅጉ በጉጉት የሚጠበቅና ያማረ በደማቅ ሁኔታ የሚከበር በዓል እንደሆነ ይታወቃል። የዘንድሮ የከተራ በዓልም እዚህ ጃን ሜዳ አዲስ አበባ ላይ እጅግ በደመቀ መልኩ እየተከበረ ይገኛል። ጃን ሜዳ በአዲስ አበባ ከሚገኙ 73 የታቦት ማደሪያ ስፍራዎች መካከል አንዱ ነው። ከ73ቱ መካከል ደግሞ በርካታ ታቦታት የሚያድሩበት ሁለተኛው ቦታም እንደሆነ ጃን ሜዳ ይነገራል። ከሚወጡ ታቦታት መካከል ከ270 በላይ የሆኑ ታቦታት በአዲስ አበባ በተለያዩ የማደሪያ ቦታዎቻቸው ያድራሉ። እዚህ ጃን ሜዳ ላይ ደግሞ 12 ታቦታት ነው የሚያድሩት። በብዛት በርካታ ታቦታት የሚያድሩበት አካባቢ አቃቂ ቃሊቲ ክፍለ ከተማ የሚገኘው አቃቂ በሰቃ ወንዝ አካባቢ ያለው የታቦት ማደሪያ ስፍራ እንደሆነ ይታወቃል። እዚያ ቦታ ላይ ወደ 14 የሚጠጉ ታቦታት ናቸው የሚያድሩት። እዚህ ደግሞ ጃን ሜዳ ላይ እጅግ በደመቀ ሁኔታ በተለይ ደግሞ እንደሚታወቀው የመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ቅዱስ ፓትርያርኩ የሚሸኙትም እዚሁ ስለሆነ የሚያርፈው እሳቸውም አሁን እዚህ ተገኝተው በዓሉ በደመቀ ሁኔታ እየተከበረ ነው። ከተለያዩ ደብራት የተውጣጡ ታቦታት እዚህ ላይ መጥተው ዛሬ በዓሉ በደመቀ ሁኔታ ይከበራል። እንደሚታወቀው ደግሞ ጥምቀት ከሃይማኖታዊ በዓልነቱ ባሻገር ባህልን ማሳያ ትውፊትም የሚገለጽበት በዓል እንደሆነ ይታወቃል። ለጥምቀት ያልሆነ ቀሚስ ይበጣጠስ ይባላል። ያለ ምክንያት አይደለም። ጥምቀትን ወይም ተተራ ሊያከብር የሚመጣ ሰው ሊመለከተው ሊያውቀው የሚችለው ነገር ነው። ይሄ ለጥምቀት ለከተራ በዓል የመጣ ሰው ሁሉ እጅግ አምሮበት ደምቆ ነው የሚታየው። ዓመቱን ሙሉ ለጥምቀት ምን ለብሼ ልውጣ ተብሎ ታስቦ ዝግጅት ተደርጎ እንደሚወጣ መመልከት ይቻላል። ዛሬ ያለው ድባብም ያንን ነው የሚመስለው። ሌላው ደግሞ የተለመደው በተለይ ደግሞ ቀደም ባሉት ዓመታት የጥምቀትና የከተራ በዓላት ሲከበሩ ታቦታቱ በሚያድሩበት ቦታ ላይ ወጣቶችም ምእመኑን ተሰብስቦ ታቦታቱን እያጀቡ ከሸኙ በኋላ አካባቢው ላይ ማደሪያ ስፍራው ላይም አዳራቸውንም እንደሚያደርጉ ይታወቃል። በዚህ ደግሞ የተለያዩ ዝማሬዎች ይደረጋሉ። እሱም ደግሞ የተለየ ውበት ያለው የበዓሉ የተለየ ድምቀት እንደሆነ ይታወቃል። አሁን እየተካሄደ ካለው የበዓሉ ስነስርዓት ባሻገር ደግሞ ሌሊቱን ሙሉ በተለያዩ የቅዳሴ የወረብ ስነስርዓቶች በዓሉ እየተከበረ ሃይማኖታዊ ይዘቱን ባህላዊ ትውፊቱንም ጠብቆ እንደሚቀጥል ይጠበቃል። አሁን ደግሞ በጃን ሜዳ የነበረውን የከተራ በዓል ድባብ በተንከታዩ ተንቀሳቃሽ ምስል ተከታትለን እንመለስ። በሰላም ወረደ ወልደ ኢየሱስ ናዝራዊ
የዛሬው የሪፖርተራችን ውሎ ዘገባችን ላይ እንገኛለን። ቀደም ሲል እንግዲህ የከተራ ባልን በድምቀት በቀጥታ ስርጭት ጭምር ዘገባ ስናደርስ ነበር። አሁን ደግሞ በጃን ሜዳ የምትገኘው ሪፖርተራችን ቅድስት ማሞ የምሽቱን ድባብ ልታስቃኘን በቀጥታ መስመራችን ላይ ትገኛለች። ቅድስት እንደምን አመሸሽ? አሁን ያለው የጃን ሜዳ የምሽት ድባብ ምን ይመስላል? አመሰግናለሁ መቅደላዊት። እንግዲህ እዚህ የጃን ሜዳ የምሽት ድባብ እንግዲህ ቀደም ሲል አንቺም እንደጠቀስሽው የጥምቀት ከተራ በዓልን ምክንያት በማድረግ ከየአድባራቱ ታቦታትን በመሸኘት ላይ የነበሩ ወይም የሸኙ እዚህ ያደረሱ ምእመናን ነበሩ። አሁን ምእመናኑ አብዛኞቹ ወደ የቤታቸው ሂደዋል። ነገር ግን ጥቂት የማይባሉ ደግሞ እዚህ ቦታ ላይ አሉ። ቀደም ሲል አሁን ከመጣሁ ሰዓት ታቦታቱ ማደሪያቸው ከገቡ በኋላ ማለት ነው የተለያዩ ዝግጅቶች ነበሩ። ስብከተ ወንጌል ነበረ፣ በዓሉን ምክንያት በማድረግ ማለት ነው። መዝሙር ነበረ፣ የተለያዩ ዝግጅቶች ነበሩ። ቀደም ሲልም እንግዲህ ተመልካቾቻችን እንዳደመጡት የበገና መዝሙራት እንዲሁ በወጣቶች እየቀረቡ ነበረ። አሁን ደግሞ ከጥቂት ደቂቃዎች በኋላ ማህሌት ይኖራል። ከማህሌት በኋላ ደግሞ እንዲሁ ሌሊቱ በማህሌት ይታደርና ኪዳን ይደረሳል። ከኪዳን በኋላ ቅዳሴ፣ ከዛም በኋላ ደግሞ ጠዋት ሆኖ ጸበሉ ተዋርኮ ሰዎች ጸበል የሚረጩበት ምእመናን ጸበል የሚረጩበት የጥምቀት ስነ ስርዓት ይቀጥላል ማለት ነው። አሁን ላይ ግን የሚያድሩ እዚህ በተለይም በአካባቢ ያሉ በየትኛውም የእድሜ ክልል ላይ ያሉ ማለት ነው ጧፍ እያበሩ ታቦቱን ከበው ቁጭ ብለው ከዚህ ከመድረኩ ላይ የሚተላለፈውን ዝግጅት እየተከታተሉ ነው የሚገኙት። ፍጹም ስርዓት በተሞላበት ደስ በሚል መንፈሳዊ ስርዓት ነው እየተከታተሉ የሚገኙት። ይህንን ይመስላል አካባቢው ላይ ያለው ድባብ፣ ይህንን ነው የሚመስለው። እናመሰግናለን ቅድስት። ገጥላለን ኢቲቪ አመሻሽ በሶስተኛ ምዕራፍ። አሁን ደግሞ ወደ ጎንደር ነው የምናቀናው። እዛ ስናቀና ደግሞ የከተራ በዓልና የጎንደር ጥምቀትን አስመልክቶ ሪፖርተራችን ዮሐንስ ፍሳ መረጃ ሊያደርሰን በመስመር ላይ ይገኛል። ዮሐንስ፣ የከተራ በዓል በጎንደር ያለው ድባብ ምን ይመስላል? ወደዛው ያንተን ደግሞ ምልከታ እንስማ። አመሰግናለሁ መግደላዊት። እናንተና በቅድሚያ እናንተም እንኳን አደረሳችሁ፣ ተመልካቾቻችን እንኳን አደረሳችሁ ማለት እንወዳለን። እንግዲህ እንደሚታወቀው የጥምቀት በዓል እንግዲህ ኢየሱስ ክርስቶስ ዝቅ ብሎ ለሰው ልጆች ትህትናን ያሳየበት በዓል እንደሆነ ይታወቃል። ጥምቀት በመላ ሀገሪቱ ከሚከበርባቸው በድምቀት ማለት ነው ከሚከበርባቸው አካባቢዎች መካከል ደግሞ ጎንደር ግንባር ቀደም ተጠቃሽ ነች ቢባል ማጋነን አይሆንም። ባለፉት ዓመታት እንግዲህ በጎንደር የሚከበረው የጥምቀት በዓል በተለይ የቱሪስት መስህብን በመጨመር አንጻር፣ የጎንደር ከተማን የኢኮኖሚ እንቅስቃሴ ከማሳደግ አንጻር የራሱን የሆነ አበርክቶ አለው ማለት ይቻላል። ከሃይማኖታዊ ፋይዳው ጎን ለጎን ማለት ነው። የዘንድሮ የጥምቀት በዓልም እንግዲህ ዛሬ የከተራ በዓል ነው። የከተራ በዓልን ዛሬ ስንመለከት በጎንደር ባለፉት ጊዜያት በጎንደር ከተማ እንግዲህ በተወሰነ መልኩ የሰላምና ጸጥታ ችግር እንደነበረ ይታወቃል። ይህንን ችግር ማህበረሰቡ ከጸጥታ አካሉ ጋር በጋራ በመሆን በቅንጅት በመሆን ይህንን የጸጥታ ችግር በመፍታት አሁን ጎንደር ጥሩ በሚባል ሰላማዊ በሚባል እንቅስቃሴ ላይ ትገኛለች። ዛሬም የከተራ በዓል በጎንደር ከተማ ደመቅ ብሎ እንደተከበረኛ መታዘብ ችለናል። አሁን የምገኝበት እንግዲህ ታቦታቱ የሚያድሩበት ማደሪያ ቦታ ነው፣ ወይም ደግሞ በአጼ ፋሲለደስ የተገነባው የፈረስ ቤትና የአጼ ፋሲለደስ የመዋኛ ገንዳ ቅጥር ግቢ ውስጥ ነው የሚገኘው። ይህ ቅጥር ግቢ እንግዲህ የኪነ ህንፃው እጅግ የሚያምር በተለይ ደግሞ በቀኑ በእለቱ ነገ በጠዋት ደግሞ በምእመናን የሚሞላ በዚህ ጥምቀተ ባህሩን መካፈል ደግሞ እጅግ ልዩ ደስታ የሚሰጥና ልዩ መንፈስ የሚያጋባ ነው። አሁን ምሽቱ ደግሞ ከጀርባዬ እንደምትመለከቱት ማደሪያ ወይም ደግሞ የታቦታት ማደሪያ እዚህ ነው። ቅድም በታላቅ ድምቀትና በምእመኑ ታጅቦ ታቦታቱ እዚህ ማደሪያቸው ገብተዋል ማለት ይቻላል። እንደሚታወቀው ጎንደር 44 ታቦታት ለየት ባለ መልኩ በድምቀት በሃይማኖታዊና ባህላዊ እሴቱን በጠበቀ ጭፈራ፣ የተለያዩ የሀገረሰብ ልብሶች
دمك عيم تتعينات أمك أتم دكمو بقوندر المكبر الجغلي يسميت يميسات عنده هنا يميت تاوقنو ونت لما ناقر كله فتامتات يان نسار للمزاري مين برو دس يميل ترو يمي بال قوندر سلام وانا جينتا يكتر عوال نيك برج بتندنا براني متازب تشيالو أهونم بزي ب نيب غرا بكل باللو بتمك أتبهارو بكل مالتنو الناتوج عندهم وات أتوج بهلاوينا منفس هاي زمارينا شفرايج شفرون دال مملكة تشيالو تقلل لسيل بنجو طاعت رقبو بواننات كليلي تاسر ساعات جمرو تم كتبهارو لايك داسي تجمرو سك رفاد دقمو تم كتبهارو تباركو منان رجت سكي جمر بترس دقمو يبلت ووبنا كزاريو دقمو ككترا بال ببلت عملكو غندر ترمك عالش تبلونو متاسبو زي غندر لاي بال ما اكبر ونت لمن ناقر لانيم جيك دستاي ميشت انا لاند غايز دانيا زي مقانيت يتلي يسميت اندمي الله بسنين مرادات چي يالو تقل لسيل غندر سلامو تمن لسوال ندبال لفوت كي زياتم زاري دمك بلا يكترا بال اكبر عالش بنقول تدقمو وانناون يتمكت بال كزي كغندر لتملكاتو تشي من نادرسيونال لاهمونو يالن يمشي تدبابي هيني نمسلال امسكنا الله እዚሁ ጎንደር ላይ እንቆያለን ከተለያዩ ሀገራት የመጡ ጎብኚዎች የጥምቀት በዓልን ለመታደም ጎንደር ገብተዋል ከኢቲቪ ጋር ቆይታ የነበራቸው ጎብኚዎች የኢትዮጵያ ታሪክና ህዝብ በቀሪው ዓለም ጭምር በስፋት ሊተዋወቅና ሊጎበኝ የሚገባ ነው ብለዋል አስተያየታቸውን ተካፍለን መለስ We are waiting for tomorrow and to see the main part of this ceremony. የነገውን ስርዓተ ጥምቀት በጉጉት እየጠበቅኩ ነው። ከረፋድ ጀምሮ በነበረ የመልከታ ህዝቡ በሚያስደንቅ መልኩ ከዋዜማው ጀምሮ ለመታደም እየተሰባሰበ መሆኑን ተመልክቻለሁ። ይህን የሚያምር ስርዓት አውሮፓን ጀምሮ ለቀሪው ዓለም ማስተዋወቅ ይገባል። በተለይ የምነቱ ተከታዮች በዓሉን እንዴት እንደሚያከብሩት በሌሎች ሊታይ የሚገባው ትዕይንት መሆኑን ተገንዝቤያለሁ It's the passion of the people they are not doing this superficially የጎንደር ህዝብ ልዩ ስሜት የሚታይበት ነው በዓሉን ለማክበር ወደ አደባባይ ይወጣ ያለው ለምሳሌ ሳይሆን ከህዝቡ ከራሱ ማንነት ጋር የተዋሃደ መሆኑን አስተውያለሁ I came to Ethiopia for the first time with a purpose to walk to Lalibela for Genna. After that, I knew that the second, maybe not the second, but one of the most important ceremony in the country is Tinkat. ወደ ኢትዮጵያ ስመጣ የመጀመሪያ ነው የመጣሁት ገናን በላሊበላ ጥምቀትን ደግሞ በጎንደር በመታደም ወደር የሌለውን ይህን ሃይማኖታዊ ስርዓት ለማጣጣም ነው። ጥምቀት በኢትዮጵያ በሚያምር ሁኔታ የሚከበረው ጎንደር ላይ በመሆኑ ነው ዛሬ ላይ እዚህ የተገኘሁት። It's our second day in Gondar. First day we visited Simin Mountains and now here as we see people are friendly. Gondar kemetaw zare huletenya qani new. Tlant yesemin tararochin gobinichallo. Zih Gondar ketema yallo hizb salam wodadna ingida yetekabay mehonun beqoyita yetazbiyallo. There are three places on the earth that have a gravity that pull me. And one of those is Ethiopia. ለኔ በአለም ላይ 3 የስበት ማዕከሎች አሉ ብያምናለሁ። አንዷ ኢትዮጵያ ናት። ለዚያም ነው ዘንድሮ ለሁለተኛ ጊዜ መጣሁት። ከአፍሪካ አገራት አንጻር የኢትዮጵያ ህዝብና የሀገሪቱ ታሪክ በእጅጉ ያስደምመኛል። Yesterday I could meet some groups near the piazza. It was nice because even is not a religious group but I could feel the festivity በጎንደር መሐል ከተማ ትላንት ከሰዎች ጋር ነበርኩ በባህላዊ አልባሳት ተውበው ሲያሳዩት የነበረው ዝዋዜ ፍጹም ማርኮኛል it is contagious ቀደም ሲል ወደ አስተዋወቅናቸው እንግዶች ነው የምናልፈው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሳሪስ አዲስ አበባ ኪዳነ ምሕረት ቤተክርስቲያን የመጽሐፍና የቀኔ መምህር መጋቢ ሐዲስ ፍስሐ የለ እዚህ ስቱዲዮአችን ይገኛሉ እጅግ አድርገና መሰግናለን እንዲሁም ደግሞ በቀጣይ ስልክ የመስመራችን የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ በቀጣይ መስመራችን ላይ ይገኛሉ መልካም እንግዲህ ወደ አቶ ቀጀላ መርዳሳ የኢፌድሪ ባህልና ስፖርት ሚኒስትር አመራለው ተናስል እንዴት አመሹ አቶ ቀጀላ እንግዲህ የጥምቀትን ባህላዊ ትውፊት ጠብቆ ለትውልድ ለማስተላለፍ እንደ ሚኒስቴር መስሪያ ቤት ምን ስራ እየተሰራ ነው የሚለውን ጉዳይ ያነሱልን የጥምቀት ባህልና ሌሎች
بعلاتن كبر بعلاتن يهيمانوت بعلاتن ليلوچن باهلاي بعلاتن كرساتشون تطبقوا هيمانوتاوي باهلاوينا تاريخاوي زتاچون تطبقوا انديقطلو لمادرك يبهالنا سبورت كتسطاتچو تليكوچ اندو اندمهونو متن ጉዳው ከመመለከታቸው ከሃይማኖት አባቶች ከሃይማኖት ተቋማት ከማህበረሰቡ ጋርም በመሆን እነዚህን ባላት ለማልማት ለመጠበቅ እየሰራን እንገኛለን። መስራ ቤታችን በዚህ ጉዳይ ሲንቀሳቀስ እንደነበረ የምታወቅ ነው። እንግዲህ ዛሬ አሁን እየተከበረ ያለው የጥምቀት ባህልን በዚሁ መልክ ነው የምናየው። የጥምቀት ባህል ተጠብቆ ታሪኩን ጠብቆ ብዙ አመታትን ብዙ ዘመናትን ያስቆጠረ ታሪክ ነው በኢትዮጵያ። እንደገና ደግሞ ብዙ ህዝብን ያቀፈ ብዙ አባላትን መናንን መናትን ያቀፈ ሃይማኖት እንደመሆኑና በውስጡ ብዙ እሴቶች ያሉበት የሃይማኖት ብቻም ሳይሆን ደግሞ ባህላዊ ዘት ያላቸው ታሪካዊ ዘት ያላቸው እንደመሆኑ መጠን በዩኒስኮም ተመዝግቦ ያለም ቅርስ ያለም ሀብት ሆኖ እንዲቀጥል ያደረግን ማድረጋችን ይታወሳል። እንደ ባህልና ስፖርት አሁንም ያንኑ በቦታው መጠበቅና ማስቀጠል እንደዚህ ያለ ተቋም ህዝብን የሚሰበስብ አብሮነትን የሚያጠናክር ተቋም እንደዛነት ባላትን ሃይማኖትን መንከባከብ የባህልና ስፖርት ተልእኮ ነው። ሌሎች ባለድርሻ አካላትም እንግዲህ ይኖራሉ። መልካም ወደ ስቱዲዮ እንመለስና ደግሞ ከመጋቢ አዲስ ፍሳ ጋር ቆይታ እናደርጋለን። በቅድሚያም እንኳን አደረሰዎት። እንኳን አደረሰን። እሺ የከተራ ባል ሃይማኖታዊ መነሻውና ተምሳሌትነቱ እንዴት ይገለጻል ከሚለውን ጀምር። እሺ አመሰግናለሁ። በቅድሚያ ለመላው ኦርቶዶክሳውያን በሙሉ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን እላለሁ። እንዲሁም ለዋዜማ ባል ያው እንግዲህ መነሻውን ከማየታችን በፊት ከተራ ማለት ምንድነው የሚለውን ባጭሩ ብናይ መልካም ነው። እንግዲህ ከተራ የሚለው ቃል የተወሰደው ከግዝ ቋንቋ ነው። ያው ከተራ ከተራ ከሚለው ግዝ ቃል ተወሰደ ሲሆን ውሃ መከበብ ወይም ደግሞ መገደብ ከሚለው የግዝ ቃል የተወሰደው የተገኘ ነው። እንግዲህ ከተራ በዓል እንደሚታወቀው ከዋናው የጥምቀት በዓል ከአንድ ቀን ቀድሞ የሚከበር በዓል ነው። ቀደም ብሎም እንደተዘረዘረው የከተራ በዓል ሲከበር በተከበሩ ከቡራን ሊቃነ ጳጳሳትና ሊቃውንተ ቤተክርስቲያን በጥዑም ያሬዳዊ ዜማ ታጅቦ ወደ ተዘጋጀላቸው ታቦታተቁ ከቤተ መቅደስ ወጥተው ወደ ተዘጋጀላቸው የቅዱስ ስፍራ ሄደው በዚያ የሚከበር ታላቅ በዓል ነው። እንግዲህ መነሻው ምንድነው ሲባል ወይም ተምሳሌቱ መነሻው ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። ይሄም በዚህ በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ ሃይማኖታዊ ይዘቱ ተጽፏል። መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ጠመቅ ዘንድ ሄደ ነው የሚለው። እና ምንድነው በዋናነት ታቦታቱ ከቤተ መቅደስ ወጥተው ወደ ተዘጋጀላቸው ወይም ደግሞ የወንዝ ዳር ቅዱስ ወደ ሆነ ቦታ የሚሄዱት ምሳሌውና ዋናው መድኃኒታችን ወይም መድኃኔዓለም ኢየሱስ ክርስቶስ በእደ ዮሐንስ በዮሐንስ እጅ ጠመቅ ዘንድ ወደ ገሊላ ለመሄዱ ምሳሌ ዛሬም ታሪካዊ ትውፊቱ ይህ ምሳሌ በማድረግ በመላው የተዋሕዶ እምነት ተከታዮች በሙሉ በዓለም በድምቀት እየተከበረ ይገኛል። ስለዚህ መነሻው ራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ትትና ለዓለም ለመስበክ ለመግለጥ ከባሪያው ወደ ዮሐንስ ሄዶ በገሊላ ማለት ነው ተጠምቆ ያሳየበት ዋና ምስጢር ነው። መልካም ወደ አቶ ቀጀላ ደግሞ እንመለስና አቶ ቀጀላ እየሰሙን ከሆነ አሁንም እንደ ሚኒስቴር መስሪያ ቤት ለምሳሌ የገና በዓል ላሊበላ ላይ አለ አሁን የጥምቀት እየተከበረ ነው። እንዲህ አይነት ትልልቅ በአደባባይ የሚከበሩ ህዝባዊ በዓላት የቱሪስት ጎብኚዎችን ወይም ቱሪስቶችን ለመሳብ ትልቅ እድል አለ። አሁን ደግሞ ሁለተኛ ትውልድ ኢትዮጵያን ወደ ሀገራቸው መጥተው ታሪካቸው እንዲያዩ ኢትዮጵያ ማነች የሚለው እንዲያዩ ጥሪም ቀርቧል። ከዚህ ጋር በማስተሳሰር ቀጣይ የሚከበሩ ሌሎችም በዓላት ላይ እነዚህን ቱሪስቶችና ሁለተኛ ትውልድ ኢትዮጵያን ከመሳብ አንጻር እንደ ሚኒስቴር መስሪያ ቤት ምንድን ነው እየተሰራ ያለው የሚለው ነገር ደግሞ እናንሳ።
እንደ ሚኒስትር መስሪያ ቤት በርግጥ የቱሪዝምን እንቅስቃሴዎች ስራዎች መስራቱ ላይ የቱሪዝም ሚኒስተር በፊት ለፊት ነው ያለው። እኛም ደግሞ የምናግዝባቸው ሁኔታዎች አሉ፣ የምንሰራባቸው ስራዎች አሉ። ግን በአጠቃላይ እነዚህ ክብረ በዓላት እነዚህ ባህላዊ የሆኑም ባህላዊ ያልሆኑ ሃይማኖታዊ በዓላት ሀብቶቻችን ናቸው ብለን ነው የምናምነው። የሚሸጡ ናቸው ማለትም ለኢትዮጵያ ኢኮኖሚ መሰረት ሊሆኑ የሚችሉ ማህበራዊ ትስስሮችን ሊያጠናክሩ የሚችሉ የሀገርን አንድነት ወይና ወይን የሀገር ግንባታን የሚያጠናክሩ እሴቶች ያሉባቸው እንደመሆናቸው መጠን እንደ ባህልና ስፖርት እነዚህ በዓላት ለኢኮኖሚያዊ ለቱሪዝም ግብዓት ይሆናሉ ብለን ስለምናምን እና እንደ ቴሌኮም ይዘን ስላለን እየሰራንበት ነው። ጠቃሚ ናቸው ብለን ነው። በዚህ ዘመን ላይ በተለይም ባህል በዓላት ባህል የመሳሰሉት ለአንድ አገር ኢኮኖሚ ወሳኝ ሚና እየተጫወቱ እንዳለና በጣም ትላልቅ ምሰሶዎች ከሚባሉት የአገር እድገት ምሰሶዎች አንዱ እና በመጀመሪያ ረድፍ ውስጥ የሚገኙ እነዚህ ናቸውና እንጠቀምባቸው እናልማቸው። እነዚህን በዓላት እናስፋፋ ብለን በሰፊው የተንቀሳቀስን ነው። በአገር ውስጥ ብቻ ሳይሆን አሁን እንዳልከው ሁለተኛው ትውልድ ከአገር ውጭም ወደ ኢትዮጵያ ሲገቡ ከዲፕሎማቶቻችን ጋርም ከአምባሳደሮቻችን በውጭ ሀገር ከሚኖሩት የኢትዮጵያ ከሚሰሩት የኢትዮጵያ ዲፕሎማቲክ ማህበረሰብ ጋርም አብረን እነዚህን በዓላትና ባህል ነክ ነገሮች በፈጠራ ኢንዱስትሪም በሌሎች በርካታ ባህላዊ ትውፊቶች አሉን፣ በርካታ ባህላዊ እሴቶች አሉን፣ የሀገር በቀል እውቀቶች አሉን። አውጥተን እንጠቀምበት፣ ለዚህ ሀገር እድገት እንጠቀምበት ብለን በሰፊው የተንቀሳቀስን እንገናኛለን። እጅግ ጠቃሚ ነው ብዬ ነው የማምነው። የሚበረታታ ነው። ሁሉም ባለድርሻ አካላት ደግሞ በአንድነት ቆሞ ይህንን ማሳካት አለበት ብለን እናምናለን። መልካም፣ ወደ ስቱዲዮ ደግሞ እንመለሳለን። ቀደም ሲል እንግዲህ መጋቢ ሐዲስ ሲያነሱት እንደነበረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትን የምታስተምርበትን መንገድ ነግረውናል እና ከዚህ አስተምህሮ አንጻር ህዝበ ምእመኑ የጥምቀትን በዓል እንዴት ሊያከብረው ይገባል በሚለው ጥያቄ እንቋጭ። መልካም፣ እንግዲህ በዋናነት ይህ በዓል ያው ይታወቃል፣ ህዝበ ምእመኑ ወይም ደግሞ መላው ክርስቲያን ማክበር ያለበት ክርስቶስን በመምሰል ነው። ክርስቶስ እንዴት እንመስለዋለን ስንል ያው ክርስቶስ እንግዲህ ሆኖ ያሳየን ትህትና ነው። ምክንያቱም እርሱ ሁሉ ነገር ማድረግ የሚቻለው ዓለማትን ፈጥሮ የሚገዛ የሚጠብቅ አምላክ ኢየሱስ ክርስቶስ ቀላያትን ወይም ደግሞ ውቅያኖስን በፍኙ የሚሰፍር ሁሉ ነገር የእርሱ የሆነ አምላክ ኢየሱስ ክርስቶስ ዝቅ ብሎ በባሪያው በዮሐንስ እጅ ወደ ዮሐንስ ሂዶ ተጠምቋል። ስለዚህ ምንድነው ያሳየን? ትህትናን። ትህትና ማለት ደግሞ ሰውነትን ሳይሆን ማንነትን ዝቅ ማድረግ ወይም ደግሞ መከባበርን እርስ በርስ ፍቅርን መስጠትን ነው። ስለዚህ ክርስቶስ ያስተማረውን ለዓለም የገለጸውን ትህትናን በማሰብ ነው። ምክንያቱም ክርስትና መምሰል አይደለም። ክርስትናን በልብስ ብቻ እንገልጸው። እኔ አሁን ጋውን ስላደረግኩ መስቀል ስላጠለቅኩ ብቻ ክርስትናን መግለጽ አልችልም። ክርስትና ውጫዊ ሳይሆን ውሳጣዊ ነው። ከውስጥ ወደ ውጭ ነው። አዎ፣ ባህሪ ነው። ስለዚህ ውሳጣዊ ማንነታችንን በመግለጥ ወይም ደግሞ በመከባበር ርራይ የዋህነትን ትትናል እርስ በርስ አንድ መሆን እነዚህ ነገሮችን በማያዝ በዓሉን ማክበር ከተቻለ ክርስቶስን መስለነዋል። ካልሆነ ዝማሪያችንም አገልግሎታችንም ከንቱ ነው የሚሆነው። ምክንያቱም ክርስትና መንፈሳዊነት ነው። መንፈሳዊነት ደግሞ ክርስቶስን መምሰል ነው። ክርስቶስን መምሰል ደግሞ ከላይ አይደለም፣ ከውስጥ ነው የሚመነጨው። ለዚህም ነው ራሱ ባለቤቱ እንግዲህ በነቢዩ በዳዊት ላይ አድሮ በዚህ በመዝሙረ ዳዊት መዝሙር 50 ቁጥር 3 ላይ እንደ ልቤ የተባለው ዳዊት እግዚአብሔር እንደ ልቤ ያለው እንደ ሰው ልብ ሳይሆን እንደ አምላክ ልብ ሆኖ የተገኘው ዳዊት እግዚአብሔር የሚሻውን የሚፈልገውን ነገር ሲገልጽ ወይም ደግሞ የእሱን የልቡን መሻ ሲናገር መስዋዕትን ብትወድስ በሰጠው ነበር አለ። ግን ያ የሚቃጠለው መስዋዕት አንተን ደስ አያሰኝም። ይህን ያለው ንጉሱ ዳዊት ነው። በኢየሩሳሌም 7ቱ ሀብታት የተሰጡት የብዙ ጸጋዎችና ስጦታዎች ባለቤት የሆነው ዳዊት እግዚአብሔር የሚፈልገውን የሚሻውን ነገር ሲናገር መስዋዕትን ብትወድ በሰጠው ነበር ግን ያ የሚቃጠለው መስዋዕት አንተን ደስ አያሰኝም። የእግዚአብሔር መስዋዕት የተሰበረ መንፈስ ነዋል።
ላድርግ ማለት ነገር አዎ መልካም ማንነት እንግዲህ የተሰበረ መንፈስ ማለት ልብ የሚሰበር የሚከፈል ሆነ አይደለም የተሰበረ መንፈስ ማለት ምንድነው ትህትናን ገንዘብ ያደረገ ልቦና ፍቅር ሰላም አንድነት አዎ መከባበር ይሄን እግዚአብሔር ይፈልጋል ስለዚህ በዋናነት ባሉን ስናከብር ወይ ማንኛውም ክርስቲያን አማይ ሲያከብር ራሱን ዝቅ በማድረግ በመከባበር ለሌላው በራሱ ላይ ማድረግ የማይሻውን የማይፈልገውን በማንም ላይ ሳይያደርግ ክርስቶስ የሰው ልጅ ወዶ በትህትና እኛስን በድል እርሱ በፍቅር ማጥቶ ፍቅሩን አሳይቶናል ትህትናውን ገልጦልናል ይሄን በማሳየት ማክብር እንዳለብን ነው የሚሰማኝና ለሁሉም የማስተላልፈው መልእክት ቢኖር ይሄ ነው በጣም ነው እናመሰግነው በአጀንዳ ጉዳያችን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሃይማኖታዊ ስርዓቱን እንደ ባህልና ስፖርት ሚኒስቴር ደግሞ ቱፊቱን ለትውልድ ለማሻገር በእነዚህ ሐሳቦችን አሰላሰል በጋበዝነው ጉዳይ ላይ የኢፌሪ ባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ ምርዳሳ በቀጥታ መስመራችን ላይ እንደዚሁም እዚህ ሸጎል የሚገኘው ሲሪዮ ድረስ ደግሞ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የሳሪስ አዲስ አምባ ኪዳነ ምህረት ቤተክርስቲያን የመጻፍና የቅኔ መምህር መጋቤ ሐዲስ ፍሳ አየለ እዚህ ድረስ ተገኝተው ለሰጡ ማብራሪያ እንደዚሁም ክቡር ሚኒስትርም እጅግ በጣም አድርገን እናመሰግናለን። መልካም በዓል ይሁንላችሁ። እንደውላችሁ አለ በተለያዩ አካባቢዎች የነበሩ ደግሞ የከተራ በዓል አከባበርን በተንቀሳቃሽ ምስል ተከታትለን እንመለስ። ወንዶቹም ሴቶቹም ካዲያት የተፈታችሁ ንጹሃን ሁኑ። አሁንም ከዚሁ ከጥምቀት ጉዳይ አልወጣንም። ጥምቀት ሲነሳ በቀዳሚነት ከሚነሱ ጉዳዮች አንዱ የተክሌ ዝማሜ ነው። ለመሆኑ የተክሌ ዝማሜ ምንድን ነው? ሪፖርተራችን አሸናፊ እንዳለ በተከታዩ ጥንቅሩ ምላሹን ይዟል። አሌሉያ
ምስጋናችን በሰፊ የሚሰጥ አገልግሎት ነው። በተለይ ቅኔ ማህሌት ተብሎ በሚነገርበት አባቶቻችን ሳይቀመጡ ሳይርፉ ቆመው ሳይደገፉ የሚዘሙበት የሚያመሰግኑበት የሚያገለግሉበት ምስጋና ማለት ነው። ለፈጣሪ የሚያቀርቡበት ምስጋና ማለት ነው። ወለመንፈስ ቅ ተክሊያ እንግዲህ ያለቃ ገብረሃና ልጃቸው ነው። አለቃ ገብረሃና እንደሚታወቀው በቤተክርስቲያናችን በሀገራችን ታላቁ የቤተክርስቲያንም ሆነ ሀገሪቱ ሊቅ እንደሆነ ይታወቃል። እሳቸው ለወለዱት ከስጋ ለወለዱት ልጅ ለአለቃ ተክሌ ያስተማሩት ትምህርት ነው። ይህን ትምህርት ለየት የሚያደርገው አለቃ ገብረሃና ሸምበቆ ሲንቀሳቀስ ነፋስ ሲያወዛውዘው ወደ ግራ ወደ ቀኝ ወደ ፊት ሲያስንትን ሲያደርገው ያንን አይተው ይህንን እጀ ስራ ለልጅ ባስተምረው ጠቀሜታ አለው፣ ልዩ ነው፣ ተመስጦ ይኖረዋል በማለት ከዛ የእጀ ስራውን ከሸንበቆ ነፋስ ከሚወዘውዘው ሸንበቆ አምጥተው በድብቅ ለልጃቸው ያስተማሩ ትምህርት ነው። ኢየሱስ ክርስቶስ እንግዲህ ከአለቃ ተክሌ ቀጥሎ አለቃ ተክሌ በሕይወት ሲሞቱ ሲያርፉ በእሳቸው እግር የተተኩት አለቃ መኮንን ይባላል። አለቃ መኮንን ተክተው በደብረ ታቦር ነው። ጎንደር ደብረ ታቦር በሰፊው ምንጩ መነሻው ደብረ ታቦር ስለሆነ በዛ ያስተምሩ ነበር። አለቃ መኮንን ለአለቃ ቀለም ወርቅ፣ አለቃ ቀለም ወርቅ ደግሞ ቤተ ማርያምን የኔ ስጋ አባት አስተምረው ለመምህርነት ብቁ አድርገዋል። ከዛን በኋላ አባቴ ስጋ አባቴ መልአከ ብርሃን ቤተ ማርያም ግዛው የጎንደርና የተክሌ አቋቋምን በአምስት ዓመት ትምህርቱ ሰፊ ቢሆንም የተክሌ አቋቋምን ሶስት ዓመት የጎንደርን አቋቋም ደግሞ በሁለት ዓመት በጥቅሉ በድምሩ አምስት ዓመት ተምረው ለትምህርት ለማስተማር ብቁ ከሆኑ በኋላ ጸናጽኑን ከጎንደር ከበዓታ ዝማሜውን ከተክሌ ከደብረ ታቦር ወሰዱና ሁለቱን አንድ አድርገው አጣምረው የቤተ ማርያም አቋቁም ተብሎ እንዲሰየም አደረጉት። ቤተ ክርስቲያናችን እንግዲህ በዓመት በአውድ ላይ በአደባባይ ላይ ሁለት በዓላትን ታከብራለች። አንደኛው የመስቀል በዓል ነው። ሁለተኛው የጥምቀት በዓል ነው። በመስቀል ደመራ ጊዜ ከሊቃውንቱ ጀምሮ እስከ ሰንበት ትምህርት ቤት የሚያቀርቡት ዝማሜውን የሚያቀርቡት በዚህ በተክሌ አቋቋም ነው። ለምን ቢባል ለአይንም ሆነ የሚመስጥ ነው። ብዙዎችን ቀልብን፣ አይምሮን፣ አይንን ሰብስቡ የሚይዝ ወደ ሰማይ ሰማያት የሚወስድ አገልግሎት ስለሆነ ያንን ለማንትን ለማድረግ በመስቀል አደባባይ እንዲሁም ደግሞ ታቦቱን ከመንበረ ክብሩ በማንሳት ወደ ጥምቀት ከወሰደች በኋላ በባህረ ጥምቀቱ ሀዲጎ ተሳ በሚለው በሰፊው አገልግሎት ዝማሜ የሚሰጥበት በዚሁ በተክሌ አቋቋም ወይንም በቤተ ማርያም አቋቋም ነው። አብ ቅድመ ዓለም፣ ወልድ ቅድመ ዓለም፣ መንፈስ ቅዱስ ቅድመ ዓለም እንደነበሩና ኋላ በተለየ አካል ወልድ ሥጋ መልበሱን ገልጸውልናል። ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ። በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስ እናምናለን። ይሄ ቅድመ ዓለም የነበረ ዘለዓለማዊ አምላክ እግዚአብሔርነቱን ነው የገለጹት። ከዚያ በተለየ አካል ወልድ ሥጋ መልበሱን እማርያም ዘተወልደ እማ አፍቂሮኪያነ መጻቤነ ከማርያም የተወለደው እኛን ወዶ ወደ እኛ መጣ የሚለው ከአብ ከመንፈስ ቅዱስ ተለይቶ ወልድ በተለየ አካሉ አንድነቱን ሳይለቅ ሦስትነቱንም ሳይለቅ በተለየ አካሉ ወደ ድንግል ሥጋ መምጣቱን እዚህ ላይ ደግሞ አብራርተው በቅዱስ ያሬድ ያስቀመጠውን እዚህም ላይ ገልጸውልናል። ዘነቢያ ሰበኩ ለነ ይሄ እንዴት ሆነ ሲባል ናው ድንግል
ጸንሶ ተወልድ ወልደ ብሎ ኢሳይያስ ተናገረው ትንቢት ነቢያት ተናገሩትም አልቀረም ነቢያት ተናገሩት ተፈጸመ ነው ዳንዎስ ተጠምቀ ፈጽሞ ህገ ከመይፈጽም ሁሉ ህገ ፈጽሞ ህገ አስተራየጋደ በዮርዳኖስ ተጠመቀ ተወለደ ብሎ አልቀሩ ተወለደ ብሎ ነቢያት ተናገሩ የተናገሩትን ፈጸመ ተወለደ በዚያም ሳይበቃ በዮርዳኖስ ተጠምቀ ፈጽሞ ህገ አስተራየጋደ ህግን ፈጽሞ 30 አመት ድረስ ቆይቶ ለናቱ እንዘይት የዘዘ ለአዝማዲው ለዘመዶቹ ለናቱ እየታዘዘ ግዘ ህፃናትን ፈጽሞ 30 አመት ሲሞላ በዮርዳኖስ ተጠመቀ ብሎ ነው። አሁን እንደዚህ ስናደርግ ወደ ቀኝ እናዞራለን ወደ ግራ እናዞራለን ከገሊላ ወደ ናዝሬት ከናዝሬት ወደ ገሊላ የተመላለሰውን ከሄሮድስ ወደ ጲላጦስ ከጲላጦስ ወደ ሄሮድስ የተዘዋወረውን ከዚህ በኋላ ወደ ሰማይ እናነሳለን እርገቱን ነው እናስተውሰው ወደ ታይ እናወርደዋለን ርደቱን ነው እናሳይ እንደዚህ ሲመጣ ደግሞ በእዳ ይሁድ የተገረፈውን ግርፋት ያስተውሰን ነው በቅርቡ ተገንብቶ የተበረቀው የወንጪ ደንዲ ፕሮጀክት ለበዓሉ ልዩ ድምቀት ለከተራ ወይም ለጥምቀት በዓል ልዩ ድምቀት መስጠቱን የሃይማኖት አባቶችና የበዓሉ ሳታፊዎች ገልጸዋል። ተከታዩን ዘገባ ሐምራዊት ብርሃኑ ከወንጪ አድርሳናለች። አሁን የምገኘው በወንጪ ሐይቅ ላይ እንግዲህ የአቡነ ተክለ ሃይማኖት ታቦት ከቤተክርስቲያን ወጥቶ አሁን በዚህ በሐይቅ ላይ በሚገኘው በቂርቆስ ቤተክርስቲያን ወይም ገዳም በጀልባ የተሻገረ ነው የሚገኘው። እንግዲህ ዛሬ በደመቀ መልኩ ይህ የከተራ በዓል ምዕመናን ወጥተው በተለያዩ ያሬዳዊ ዝማሬዎች እንግዲህ በዓሉን እያከበሩ ነው የሚገኙት። ይህንን በዓል ስናከብር በአንድነት በፍቅርና በሰላም ልናከብር እንደሚገባም ነው መልእክት ከአባቶች የተላለፈው። ከቤተ ክርስቲያኑ ከቤተ መቅደሱ ወደ ወንዝ ይዘን እሱ ከገሊላ ወደ ዮርዳኖስ እንደሄደ ሁሉ ምሳሌ እንደሆነን ሁሉ ይዘን እየሄድን ነው ወደ ባሕረ ጥምቀቱ ማለት ነው። በዓሉን ስናከብር ግን በመግባባት በሰላም በፍቅር ማክበር በጣም ያስፈልጋል። በምክንያቶች መነሻነት ልንጣላ ልንለያይ ችግር ልንፈጥር አይገባም። በዚህ ቦታ እንደምታዩት በጣም ስራ ትልቅ ስራ ተሰርቷል፣ ልዩ ስራ ተሰርቷል። በዚህ በዙሪያው በተከበሩት በጠቅላይ ሚኒስቴራችን በዶክተር አብይ የተሰራው ስራ በጣም የሚገርም የሚደንቅ ነውና አሁን እዚህ ያለንበት ቦታ ሌላ ሀገር ነው የሚመስለው። ቤተ ክርስቲያናችን ክብር አግኝታለች። በዚህ ብዙ እንግዶች ከሌላ ጊዜ የማይመጡት አሁን እየመጡ ነው ያሉት። በዓሉ የሰላም የበረከት በዓል ያድርግ፣ በሰላም ለመፈጸም ያብቃል። ዛሬ የከተራ በዓል ነው። እንግዲህ ታቦታት ከቤተ ክርስቲያን ወይም ደግሞ ከመንበራቸው ወጥተው እንግዲህ በጥምቀተ ባህር ወይም ደግሞ በታቦት ማደሪያ ቦታቸው ያድራሉ። እጅግ በጣም ደስ የሚል ስሜት አለው። መልካም በዓል ይሁንላችሁ።
በተመሳሳይ የከተራ በዓል በሐዋሳ በድምቀት ተከብሯል። ታቦታት ከየደብራቸው በመመናን ዲያቆናትና ካህናት ታጅበው በሐዋሳ ሐይቅ ዳርቻ ከሚገኘው ጥምቀተ ባህር ላይ ገብተዋል። ባልደረባችን ሚካኤል ገዙ ተጨማሪውን አድርሶናል። በክርስትና እምነት ተከታዮች ዘንድ በድምቀት የሚከበረው የከተራና ጥምቀት በዓል ዛሬ የከተራ በዓል በተለያዩ ሀገሪቱ አካባቢዎች በተለያዩ ሃይማኖታዊ ክዋኔዎች ተካሂዶ ውሏል። በዚህ በሐዋሳም እንግዲህ ከተለያዩ ደብሮች ወደ 13 የሚሆኑ ታቦታት በምእመናን ካህናትና ዲያቆናት ታጅበው በዚህ በሐዋሳ ሐይቅ ዳርቻ በሚገኘው የጥምቀተ ባህሩ ማደሪያ ስፍራ ተገኝቷል። የተለያዩ የእምነት አባቶችን እዚህ ለማናገር ሞክር ያለው የጥምቀት የከተራ በዓል እንግዲህ በዋነኛነት ኢየሱስ ክርስቶስ ድህነትን ያጎናጸፈበት መሆኑን ነው የገለጹልን። ያጣውን አዳምን የአዳምን ልጅነት ለመመለስ በ30 ዘመኑ ክርስቶስ ጠመቀ። በተጠመቀበት ዕለት ሰማያት ተከፍተዋል። እግዚአብሔር የሚወደው ልጅ ብሏል። መንፈስ ቅዱስ ርግ አምሳል ታይቷል። እኛም ስንጠመቅ ኃጢአት መንግሥተ ሰማያት ይከፈታል። የነበረ የዕዳ ደብዳቤ የተቀደበት ስለሆነ ልጅነት እናገኝበታለን። እግዚአብሔር ደግሞ የምወዳችሁ የምወልዳችሁ ልጆች ይላል እግዚአብሔር። የመንፈስ ቅዱስም ማደሪያዎች ከአብራ ከመንፈስ ቅዱስ እንወለዳለን ማለት ነው። በርካታ ቁጥር ያለው ምእመን እነዚህ ታቦታትን ከመነሻቸው ከደብራቸው ጀምረው በማጀብ በዚህ በሐይቁ ዳር በሚገኘው በከተራ በጥምቀቱ ቦታ ተገኝተዋል ማለት ነው። እንግዲህ ሰላማዊ በሆነ መንገድ ታቦታቱ ወደ ማደሪያቸው ገብተዋል። ነገ እንዲሁ ከዚህ ከባህረ ጥምቀቱ ስፍራ ደግሞ ታቦታቱ ታጅበው የሚመለሱ ይሆናል። በጣም ደማቅ የሆነ ስነ ስርዓት ነበር ዛሬ በሐዋሳ የነበረው የከተራ ስነ ስርዓት። ጠቅላይ ሚኒስትር አብይ አህመድ ከስሪላንካ ፕሬዚዳንት ራኒል ዊክሪምሲንገ ጋር የሁለትዮሽ ውይይት አካሂደዋል። ጠቅላይ ሚኒስትር አብይ በውይይቱ የንግድ ግንኙነታቸውን ለማጠናከርና በባለብዙ ወገን ጉዳዮች ላይ ትብብራቸውን ለማላቅ ያለን ዝግጁነት አረጋግጠናል ማለታቸውን ከማህበራዊ ትስስር ገጻቸው ያገኘነው መረጃ ያሳያል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዚዳንት ዊሊያም ሩቶና ከኡጋንዳው ፕሬዚዳንት ዩሪ ሙሴቬኒ ጋር ተገናኝተው በቀጣናዊና ሁለትዮሽ ጉዳዮች ላይ ውይይት አድርገዋል። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ልማት ባንክ ፕሬዚዳንት ጋር የተወያዩ ሲሆን ኢትዮጵያና የአፍሪካ ልማት ባንክ ያላቸውን ግንኙነት አጠናክረው እንደሚቀጥሉም ገልጸዋል።
ዓለም አቀፍ ድርጅቶች አካታች እንዲሆኑና የታዳጊ ሀገራትን ድምጽ እንዲያከብሩ ጠቅላይ ሚኒስትር አብይ አህመድ በገለልተኛ ሀገራት ንቅናቄ ጉባኤ ላይ መግለጻቸውን የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋናው አርጋ ተናገሩ። ኢትዮጵያ በተለያዩ መድረኮች ዓለም አቀፍ ድርጅቶችን አካታችነት ላይ እንዲሰሩ በተደጋጋሚ ጥሪ ስታቀርብ መቆየቷን ያነሱት አምባሳደሩ በዚሁ ጉባኤ ላይም በጠቅላይ ሚኒስትሩ አጽንኦት ሰጥተውበታል ብለዋል። ጉባኤ መሳተፋችን አንደኛ የታዳጊ ሀገሮችን ድምጽ እንወክላለን በተለያየ ደረጃ ስንወክል መጥተናል። ዓለም አቀፍ ድርጅቶች እንዲሻሻሉ አካታች እንዲሆኑ የዓለም አቀፍ የፋይናንስ ድርጅቶችን ጨምሮ የአፍሪካን ድምጽ የታዳጊ ሀገሮችን ድምጽ ሊወክል በሚችል መልኩ ይሻሻሉ የሚለው ድምጽ ጎልቶ እንዲወጣ እያደረግን ያለ ነው። በዚህም ዛሬም ባስተላለፉት ክቡር ጠቅላይ ሚኒስትር ባስተላለፉት መልእክት አንከር መልእክቱ የዓለም አቀፍ ተቋማት የታዳጊ ሀገሮችን ድምጽ ሊያካትት በሚችል መልኩ ታዳጊ ሀገሮች በአደጉ ሀገሮች የሚደርስባቸው ተጽዕኖ በተለይ ክላይሜት ቼንጅ ላይ በተለይ እነዚህ ዓለም አቀፍ ተቋማት አካታች አለመሆን ጋር ተያይዞ ጠንከር ያለ መልእክትና እንደዚህ የደቡብ ሀገሮች ድምጻቸው በአንድነት ማሰማት እንዲችሉ በተለይ ትብብር እንዲያጠናክሩ የዓለም አቀፍ ተቋማት እንዲሻሻሉ አሰራራቸው እንዲሻሻል አካታች እንዲሆኑ በጋራ ድምጻቸው መድረኩ አዳዲስ ወዳጅነትና አጋርነት መፍጠር የተቻለበት ስለመሆኑም ተጠቁመዋል። እንደዚህ አይነት የባለ ብዙ ወገን መድረኮች አዳዲስ አጋርነቶችን አዳዲስ ወዳጅነት በመፍጠር የሀገራችን እየሰራች ያለችውን ከሌሎች ሀገሮች ጋር የትብብር መስኮችን ማስፋት ነው። በዚህ ወዳጅ ያፈራን አዳዲስ አገሮችንም ጭምር በዲፕሎማሲያችን ሪች አውት የማድረግ የመድረስ ጉዳይ ነበር። ወደ ህግ ሚዛን ዘገባችን እናልፋለን። የሰው መኖሪያ ቤት በድፍረት በሐሰተኛ ሰነድ የሸጠው ወንጀለኛ 7 የቅጣት ማቅለያዎችን ባይቀርብም ሳይሆንለት ቀርቶ ማረሚያ ወርዷል። በሐሰተኛ ሰነድ ግብይት የተፈጸመበት ቤት ዕጣ ፈንታና ወንጀለኛው ላይ ስለተላለፈው ቅጣት ጥላውን ካሳ በተከታዩ ዘገባ ይነግረናል። ወንጀል የተሸረበበት የግል ተበዳይ ስንታዩ አበበ ነው። ስንታዩ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ህጋዊ ካርታ ያለው በ94 ካሬ ሜትር ላይ ያረፈ ጅምር የመኖሪያ ቤት ግንባታ ነበረው። በዚህ ክፍለ ከተማ ወረዳ 09 ይኖር የነበረው ወንጀለኛው ተካዲኖ ሰይድ ተሰኝ የ40 ዓመት ጎልማሳ ለማረሚያ ያደረገውን ጥፋት ይፈጽመው በዚሁ ቤት ላይ ነው። ዛሬ በልቼ ነገ ልሙት በሚል የክፎችን መርህ በመከተል ልክ የሆነ ፕሮጀክት እንደሚገነባና ለፕሮጀክቱ የተለያዩ ሰነዶችን እንደሚያደራጅ አልሚ ባለሀብት እርሱ ይችን ቤት በሐሰተኛ ሰነድ እንዴት አየር በአየር እንደሚሸጥ አሰበ ነው የሚለን የአቃቤ ሕግ መዝገብ። አስቦ ብቻም አልቀረም ተገበረው እንጂ። ይህ ሐሰተኛ ሰነድ አንድ ብሎ የጀመረው ባለርስቱ ስንታዩ አበበ በህልሙ እንኳን ባላወቀበት መንገድ ወንጀለኛው ይህችን በጅምር ያለች ቤት ሽጦ ለውጦ በአቋራጭ ለመክበር ወካይ ስንታዩ አበበ አወቀ ለተወካይ ተካዲኖ ሰይድ የውክልና ሰነድ ያዘጋጃል በሐሰተኛ መንገድ። ለዚህ እንዲረዳው መጋቢት 2014 በሐሰተኛ ወካይ ማንነት ማረጋገጫ መታወቂያ ተጠቀመ ነው የሚለን በፍትህ ሚኒስቴር የሙስና ወንጀሎች አቃቢ ሕግ ክስ መዝገብ። በዚህ የወንጀል ድርጊት በመንደር ውል የስንታዩ አበበ ቤት በሐሰተኛ ውክልና እንዳለ መኩሪያ ለተሰኘ የግል ተበዳይ ይህንን በ94 ካሬ ሜትር ቦታ ላይ ያረፈውን ጅምር የመኖሪያ ቤት ወንጀለኛው በ5,100,000 ብር ሸጠው። ወንጀለኛው ተካዲኖ ከስንታዩ አበበ ያልተሰጠውን የውክልና ሰነድ፣ ሐሰተኛ የመሬት ይዞታ መብት ማረጋገጫ ምስክር ወረቀትና ሐሰተኛ ያለገባ የምስክር ወረቀት በፌዴራል ሰነዶች ማረጋገጫ ምዝገባ አገልግሎት ጽህፈት ቤት አቅርቦ ሽያጭ ማካሄዱን የክስ መዝገቡ አትቷል። በዚህም በሐሰተኛ ሰነድ ግብይት የተፈጸመበት ገንዘብ ወደ ተለያዩ ባንኮች ስለመላኩም በክሱ ተጠቅሷል። አቃቢ ሕግ ወንጀለኛውን በፈጸመው በሐሰተኛ የተዘጋጁ መንግስታዊ ሰነዶች መገልገል የሙስና ወንጀል ከሶታል። ወንጀለኛው ሳልቀደም በማለት የራሱ ያልሆነውን ቤት ገንዘቡን ተቀብሎ በአካውንቱ እንዳይገኝ በማድረግ ለተለያዩ ሰዎች ማስተላለፉም ተጠቅሷል። በማያውቀው መንገድ በዚህ ወንጀለኛ በጠራራ ፀሐይ
بيتون شاشوية تسرعو سنتايو يعببه قفن ده تفتس امبت عالكرم قبيتو بحس ستنيا سند يتفتس امسل هنا يفيدرالو كفتنيا فرد بيتس ارموسنا عنجلو تلوت حاقه تملسو لها البلوتال بكل لبونا عمست ميليم براوتوتو بيتي قزاون دالة مكوريا لو انجلينيو تكادينو يكفلون بر يميمتن نبرت عساقده بفتابير تكراكر تبلوال يقل تبدايو اگر آمان بلو عمست ميلين عندما توشي براوتوتو يساو بيت يقزاون دالة مكوريا بزيكر كرمن نشانت يونجلينيو تكادينو هلا تشكر كاروش بماساقد قنزبو لمانيت يترارات امهنون من رجاقين تنال يقبال موچن دمي مكروت يتنيوم اينت قبيجيت سيفتسم قومني لال من رجاو جس من يحل هقاوين اتشو يميلون قران ناقين مام مساكر تقابينو يهونوونو ونجلينيو تكادينو سامونون باسران دامت سنو السراتنا عصر شبير تقطوال هستنيا من رجانا هستنيا من قد مدارشو يكفانونا عالتقبايو ونجلينيا هلون تتو مارمي وردوال فرد بيتو سبات تقطات ماقلوش باي زلت قطاتو كزي يكفالي هون دميشلم ياقنينو من رجاس ردال አድንቅ ዘገባችን እናልፋለን በአዲስ አበባ 20 ኩንታል የፈጀደፎ ዳቦ ተጋግሯል ዳቦ የተጋገረው 1000 ጥንዶች ተመሸሩበት የሺጋ ብቻ መርሃ ግብር ነው የዙሪያ ስፋቱ 100 ካሬ ሜትር ይዘረጋል ነው የተባለው መረጃውን ያደረሰን ሃመር ብሮድካስት ሰርቪስ HBS ነው ፍጹም ግርማ አስተናርቷል 100 ካሬ ሜትር ስፋት ያለውን ግዙፍ ዳቦ ለመጋገር 20 ኩንታል ወይም 2000 ኪሎ ግራም የስንዴ ዱቄት ጥቅም ላይ ውሏል። የአዲስ አበባው ግዙፍ ዳቦ የተጋገረው የሺጋ ብቻ ለተሰኘው መርሃ ግብር ነው። መርሃ ግብሩ 1000 ጥንዶችን በአንድ ድግስ ለመዳር የተሰናዳ ነው። አዘጋጁ ያሜንት ትሬዲንግ ለዚሁ ስራ የሚሆን ልዩ ምጣድ በትዕዛዝ አሰርቷል። በዓለም ደረጃ የሚታወቀው 1500 ኪሎግራም የሚመዝን ድፎ ነው ተጋግሮ በአለም ወልድ ቡክ ኦፍ ሪከርድስ ላይ የሚታወቀው አሁን እዚህ የምናየው 100 ካሬ የሚሸፍን ነው ይሄ በላሜራ ተሰርቶ በልዩ ሁኔታ የዳቦ መጋገሪያ ሆኖ የተሰራው ይሄ ሁሉ 20 ኩንታል ዱቄት ከመቶች ባለፉ እናቶች ነበር እየተወካይ ነበር እሱ ማለት ተቀምሞ የሚገባው ግብአት ሁሉ ተስተካክሎ ነበር እየገባ የነበረው ሂደቱ ተውፊታዊ የሆነውን ዳቦ የመጋገር ስርዓት የተከተለ ነው ማገዶና ኮባ ሳይቀር ጥቅም ላይ ውለዋል ያሜንት ትሬዲንግ ከባህልና ስፖርት ሚኒስቴር ጋር በመተባበር ያዘጋጁት ይህ መርሃ ግብር የኢትዮጵያን መልክ ለዓለም ለማስተዋወቅ እድል ይፈጥራል ተብሏል ይሄ እንግዲህ ወጋችን ነው ባህላችን ነው የሚያሳየው ዛሬ የሚጋገረው ዳቦ በአይነቱ በስራው ባጠቃላይ ነገሩ ለየት ያለ ነው ምክንያቱም ዳቦ በየቤታችን ያው እስከ 5 ኪሎ ግራም እስከ ምናምን ነው የምንደፋው ዛሬ ግን እዚህ የምናየው ካሁን በፊት በ2005 1000 ኪሎ ግራምን በአንድ ቦታ ላይ ደፍቶ አሳይቷል የሺጋ ብቻ በዚህኛው በ2016 ላይ ደግሞ እየሰራን ያለ ነው የ2000 ኪሎ ግራም በአንድ ምጣድ ላይ ዳቦ መጋገር ነው 20 ኩንታል ወይም 2000 ኪሎ ግራም የስንዴ ዱቄት የፈጀው ግዙፉ ዳቦ ሰርጉን ከማድመቅና ባህሉን ከማስተዋወቅ ባሻገር የኢትዮጵያን ገጽታ የመገንባት ዓላማ እንዳለው አዘጋጆቹ ጠቁመዋል። በማሽን ማስቦክ ማቡካት ይችላል ነበር ነገር ግን እነዚህ ሁሉ ሴቶች ሲያቦኩት ባህላችንን ለዓለም ለማሳየት እንግዲህ ጥሩ አጋጣሚ ይሆናል ብለን ነው እናስበው በ2005 ዓመተ ምህረት እንደ ያሜንት 1000 ኪሎ ግራም ዳቦ ደፍተን ነበር አሁን መደመር የሚለው ጽንሰ ሐሳብ በመሰድ ከባልና ስፖርት ሚኒስትር ጋር በመተባበር እየሰራን ስለሆነ 1000 የነበረው ለ2000 በጋራ አሳድገናል ነጋድራስ የሥራ ፈጠራ ውድድር ሁለተኛ ምዕራፍ የተወዳዳሪዎች ምዝገባ ከጥር 1 ጀምሮ ሲካሄድ ቆይቷል ሆኖም በመመዝገቢያ ሶፍትዌር እክል ምክንያት ምዝገባው እስከ ጥር 14/2016 ተራዝሟል። ያልተመዘገባችሁ እንድትመዘገቡና አስቀድማችሁ ተመዘገባችሁም በድጋሚ እንድትመዘገቡ ከይቅርታ ጋር እንጠይቃለን።
ምዝገባው በኤቢሲ ድረገጽ www.abc.et ላይ በኦንላይን ብቻ ይካሄዳል። የምዝገባ ቅጹን በድረገጹ ላይ ነጋድራስ የሥራ ፈጠራ ውድድር በሚርዕስ ያገኙታል። እስከ ጥር 14 2016 ምዝገባው ክፍት ሆኖ ይቆያል። የነጋዴራስ ነጋድራስ የሥራ ፈጠራ ውድድር ኮች የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በምስራቅ አፍሪካ ሀገራት እስከ መጪው መጋቢት ወር ድረስ ከባድ ዝናብ እንደሚጥል ገልጿል። ድርጅቱ በከባድ ዝናብ ሳቢያ ጎርፍ ሊከሰት ይችላል ሲል አስጠንቅቋል።